የውስጥ በሮች ወይንም የጣውላ በሮች ቁመታቸው ሳሎናችን ላይ መኝታ ቤታችን ላይ ምን ያክል ቢሆን ይመከራል? ምርጥ ያበደ ውበት ያለው ሚሆነው ቁመቱ ምን ያክል ቢሆን ነው? የእንጨት ቤታችን ላይ የኤሌክትሪክ ገመድ ለማዘርጋት ስቴፕ ባይ ስቴፕ ደረጃ በደረጃ እንዴት ነው መሰራት ያለበት? ሙሉ መረጃው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ወዴ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ? እኔ ሰላም መልካም ነኝ አልሐምዱሊላሂ ረብል ዓለሚን። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ ያሰብኩ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው። አሁን ጥሩ ጥሩ እና ይጠቅማችኋል እንዲሁም ከቤት ስራችን ጋር አብሮ ይሄዳል ብዬ ያሰብኩትን ሲደመር የጥያቄዎቻችሁን መልስ አጠናክሬ ዘና ፈታ በሚያደርግ መልኩና በሚያስተምር መልኩ ይጀላችሁ ከች ብያለሁ። እስከ ቪዲዮው መጨረሻ ድረስ አብራችሁኝ ቆዩ። ለኡስሚቲዩብ አዲስ የሆናችሁ ወይንም ለመጀመሪያ ጊዜ ቻናላችን ምታደምጡ ወይንም ምታዩ ኡስሚቲዩብን ሰብስክራይብ አድርጉ። ከወደዳችሁት ላይክ አድርጉ። እንዲሁም ሐሳብ አስተያየት ካለው በኮሜንት አሳውቁን። ከወደዱት ደግሞ ላይክ ግጩን እንቀበላለን። እንዲሁም ስለ ኮንስትራክሽን ስለ ቤት ስራ በጠቅላላ ማወቅ የምትፈልጉት መረዳት የምትፈልጉት ነገር ካለ በመጀመሪያ የፕሮፋይሊን ፎቶ በመንካት የለቀኳቸውን ቪዲዮዎች ካደመጣችሁ በኋላ ያልተመለሳላችሁ ጥያቄ ካለ ጥያቄዎቻችሁን ማቅረብ ትችላላችሁ። ኦኬ። ወደ መጀመሪያው ጉዳይ ስገባ በእንጨት ቤት ውስጥ ኪችን ካቢኔ ማሰራት ይቻላል? ኦኬ። ይቻላል፣ መሰራት ይችላል፣ ምንም ችግር የለውም። ግን ማሰራት ከፈለግን ኪችናችን ላይ የፈለግነውን ነገር ማሰራት እንድንችል ያለ ምንም ስጋት ጠንካራ የሆነ ነገር ማሰራት እንድንችል በግርፍ ወይንም ደግሞ በልሰና ቢሰራ በስሚንቶ ቢሰራ ምርጥ ይሆናል ባይ ነኝ እኔ። መሰራት ይችላል፣ የበለጠ ጠንካራ እንዲሆን ግን በስሚንቶ ቢሰራ ሐሪፍ ነኝ ባይ ነኝ። ኦኬ። እኔ ጥያቄ አለኝ። በመጀመሪያ ጀዛከላህ ኸይር ኢንሻአላህ፣ አላህ ይጅዝኩም ጀሚዓን። የእንጨት ቤት አንድ ጊዜ ከተገረፈ በኋላ ጅብሰን ብናሰራው ችግር አለው? አዎ ችግር አለው፣ መሰራት አይችልም። ምክንያቱም ግርፍ ግርፍ ነው። ግርፍ የልሰናን ቦታ ሊይዝ አይችልም። ጅብሰን ደግሞ የልሰናን ቦታ ሊይዝ አይችልም። ጅብስ ፊኒሽንግ ወይንም ደግሞ የጎደለን መሙያ እንጂ ራሱ የልሰናን ቦታ ይዞ ሊሰራ አይችልም፣ መሰራት አይችልም። ጅብስ ማሰራት ከተፈለገ የግድ ሁለተኛ ልስን መሰራት አለበት፣ በስሚንቶ ማለት ነው። ወይንም በጭቃ ከሆነ የተጀመረው ደግሞ በጭቃ መጨረስ አለበት ማለት ነው። ኦኬ። የእንጨት ቤት አንድ ጊዜ ከተገረፈ በኋላ ጅብስ ብናሰራው ችግር አለው? ሁለት ጊዜ ሶስት ጊዜ ባይገረፍ ልዩነቱ ምንድን ነው? እና የውጭ ቀለም እና የቆርቆሮ ቀለም መረጃ እንፈልጋለን። ኦኬ። በጣም የብዙዎቻችሁ ጥያቄ ነው። ኢንሻአላህ መረጃውን ከቦታ ወደ ቦታ ከተለያዩ ቦታዎች አጣርቼ እያጣራሁ ነው። ኢንሻአላህ አጣርቼ ያለውን ዋጋ አጠናክሬ ያለውን መረጃ አቀብላችኋለሁ። ያራዳ ልጅ አይቸኩልም በሚለው ተረጋግታችሁ በሶብር እንድትጠብቁኝ በአላህ ስም እጠይቃችኋለሁ ኢንሻአላህ። ኦኬ። የውጭ ምንድነው እዚህ ላይ አሁን በጣም የሚገርመው ነገር ብዙ ሰዎች በውስጥም መጣው በውስጥ መስመርም ጠይቀውኛል፣ እንዲሁ ኮሜንትም ላይ የውጭ በር ውጭ ላይ በአጠቃላይ የቤታችን ውጭ ጅብሰን አይሰራም። እህቶች አንዳንድ ሰዎች የሚጠይቋሉ፣ ብዙዎቻችሁ ባትሆኑም ብዙዎቻችን የምናቅ ቢሆንም ደግሞ ማናቃለን፣ ውጭ ጅብሰን አይሰራም። ከእንደገና ውጭው አንዴ በጭቃ አንዴ ከተመረገ በኋላ ሽቦ ተወጥሮ አንዴ ግርፍ ከተገረፈ በኋላ መተው አይችልንም ወይ ነው የምትሉ ደግሞ አላችሁ። እንደዛ መሆን አይችልም በጭራሽ።
መሆን አይችልም። አንዴ ከተመረገ አንዴ በጭቃ አንዴ ይመረጋል፣ ከዛ በሽቦ ይወጠራል፣ ከዛ በኋላ አንዴ ግርፍ ይገረፋል። በሁለተኛ የግድ ልሰና መሰራት አለበት። ሶስተኛ መሰራቱ ግድ አይደለም። አንዴ ተገርፎ ከዛ በኋላ መለሰኑ ግዴታ ነው። ግን ብዙዎች አቅም ካላቸው ለውበት ለሴፍቲ የቅብጠት ነው የሚባል ሽምብራ ግርፍ የሚባል ሶስተኛ ከልስኑ ላይ ያስገርፉታል። ያነ የቅብጠቱ ነው፣ ግድ አይደለም። ለኛ ግዴታ የሚሆነው አንዴ ከተገረፈ የግድ መለሰኑ ነው። ስለዚህ በሚገባ የመለስኩልሽ ይመስለኛል እህቴ። ኦኬ። ውጭውም ውስጡም ከተመረገ 3 ዓመት አልፎታል። አሁን ላይ ሄጄ ላሰራው አስቤያለሁ። የአሸዋ ግርፍ ማሰራት እችላለሁ? እህቶቼ ወንድሞቼ፣ ከዚህ ጋር ማሰራት ትችላላችሁ። ነገር ግን መመረግ ማለት ምን ማለት ነው? ልስን ወይንስ ልጥፍ? አንዴ ብቻ ከሆነ የተመረገው ወይንም ሙልት ወይንም ልጥፍ ይሉታል። ያ ብቻ ከሆነ የመጀመሪያው ከሆን ሽቦ አስወጥራችሁ ማሰራት ትችላላችሁ። ማስገረፍ ማስለሰን ትችላላችሁ። ነገር ግን ውጩም ውስጡም ለሁለቱም ነው የምናገረው። ተለስኖ ከሆነ በጭቃ ግን መሰራት አይችልም። ብዙ ጊዜ ተናግሬያለሁ፣ መሰራት አይችልም። ማሰራት ካለብን ማሰራት ካሰብን የተለሰነውን ነገር አስነስተን ነው። ኦኬ። ሌላው የውጭ በር ማሰራት ወይንም ማስገጠም ያለብን የላሜራ ወይንስ የጣውላ? የጣውላ ያሰራችሁ ካላችሁ መሆን አይችልም እያልኩ አይደለም። መሰራት የለበትም እያልኩም አይደለም። መሰራቱ አደጋ አለው እያልኩም አይደለም። ግን እንዲሰራ የሚመከረው ቢሰራ የሚያምረው ውበት ግርማ ሞገስ የሚኖረው የላሜራ በራፍ ወይንም የመስታየት በራፍ ነው። በመግባቢያችን አማርኛ እንድንግባባበት ብዬ ነው። ሌላ ቋንቋ መጠቀም አልፈልገው ማለት ነው። ስለዚህ ባለመስታየት በራፍ ብናስገጥም የውጩን ምርጥ ይሆንልናል። አንደኛ ነገር ከዋጋ አንጻር፣ ሁለተኛ ነገር ከውበትና ከሴፍቲ አንጻር ብዙ ጥቅሞች አሉት። የውጭ በራፍ መሆን ያለበት የመስታየት በራፍ ቢሆን ያምራል፣ ከሽንት ቤት ውጪ ማለት ነው። ሽንት ቤትም ቢሆን የፈለግነው ማድረግ እንችላለን፣ አደጋ የለውም። ከሴፍቲ አንጻር ነው እየተናገርኩ ያለሁት። ሽንት ቤት ወይንም መጸዳጃ ቤት የላሜራ ቢሆን ይመረጣል። ሌላው ትክክለኛ የውስጥ በር ቁመት ምን ያህል ነው መሆን ያለበት? ወይንም የሳሎን ቤታችን፣ የመኝታ ቤታችን የጣውላ ወይንም የእንጨት በሮች ምን ያክል ነው ቁመታቸው እንዲሆን የሚመከረው? ቢሆን አስተማማኝ ጥሩ የሚሆነው የትኛው ቢሆን ነው? ከጥንካሬ ጋር ምንም ያያይዘው ነገር የለም፣ ችግር የለውም። ሜትር ከ50 ሜትር ከ60 ከ80 2 ሜትር 2 ከ30 ምንም ችግር የለውም። ሜትር ከ50 ግን ተጎንብሰን መግባትም እንችላለን። ከጥንካሬ ጋር ምንም ያገናኘው ነገር የለም። ከውበት አንጻር ግን ለፍተን ደክመን የሰራነው ነገር ምርጥ የሆነ ነገር በአይናችን ጥማችን የሚቆርጥልን ሀሪፍ የሆነ ነገር ማሰራት ከፈለግን 2 ሜትር ከ30 እስከ 2 ሜትር ከ40 ቢሆን ምርጥ ይሆናል። ሚኒመሙ እንዲሆን የሚመከረው ብዙዎቻችን የምናሰራው መሆን ያለበት 2 ሜትር ከ30 ነው። 2 ሜትር ከ20 ከ10 2 ሜትር ከ90 ሜትር ከ90 መሆን አይችልም እያልኩ አይደለም። ልብ እንድትሉኝ የምፈልገው ነገር ማድረግ ትችላላችሁ። ቢሆን የሚወደደው ግን 2 ሜትር ከ30 ነው። ከዛ ላይ 2 ሜትር ከ15 ከሆነ በኋላ እስከ 2 ሜትር ከ15 ሙሉ በራፉ ይሆንና ከዛ በኋላ ፍሬም ይሰራለትና በመስታየት ይሆናል። በጣም ምርጥ ያበደ የሚያምር ነው የሚሆነው። እናም የበራፍ ቁመቱ 2 ሜትር ከ30 ቢሆን ይመከራል ማለት ነው። ምናልባት 2 ሜትር ከ10 ሆኖባችሁ 2 ሜትር ከ20 ሆኖባችሁ
ማስተካከል የምትፈልጉ ምናልባት ካላችሁ ማስተካከል ይቻላል። ለምሳሌ የተሰራው በር 2 ሜትር ከ10 ከሆን እናንተ 2 ከ30 ማስደረግ ከፈለጋችሁ ካናጽ ጋር ተነጋግራችሁ 20 ሴንቲሜትር እንደገና ያለውን እንጨት ማስንትን ማስባል ነው ማሳጠር ነው። ግን የግድ ማድረግ አለባችሁ ይያልኩ አይደለም። በቃ እዚህ ጋር በደንብ እንድታደምጡኝ የምፈልገው ነገር ደጋግሜ የግድ መሆን አለበት ይያልኩ አይደለም። ሌላው የእንጨት ቤታችን ላይ ወይንም የእንጨት ቤታችን ውስጥ የኤሌክትሪክ ዝርጋታ እንዴት ነው መዘርጋት ያለበት? ከመጀመሪያ እስከ መጨረሻ ኮንዲት የሚባለው እንዴት ነው መዘርጋት ያለበት? ስካቶላ ወይንም ደግሞ ሶኬቶች የኤሌክትሪክ ገመድስ መቼ ነው መዘርጋት ያለበት? ኦኬ ኮንዲት የሚባለው በመጀመሪያ ኮንዲት ማለት ቱቦ ነገር የሚቀበር አለ። ከተቀበረ በኋላ የኤሌክትሪክ ገመድ የሚዘረጋበት ነው። ብዙዎቻችን እናቃለን። ምናልባት ብዙዎቻችን ደግሞ ላናቅ እንችላለን። ለነዛ ነው እየተነተንኩት ያለሁት። ኮንዲት መቼ ነው መዘርጋት ያለበት? ቤቱ ከቆመ በኋላ፣ ቤታችን ከተሰራ በኋላ፣ ውሃ ልክ ከተሰራ በኋላ፣ ከተደለደለ በኋላ ነው ያልኩ እንጂ ልሾ ከተሰራ በኋላ አላልኩም። ልሾ ከመሰራቱ በፊት ነው መዘርጋት ያለበት ኮንዲት የሚባለው መቀበር ያለበት። ቤቱ ከቆመ በኋላ ወይ አንዴ ከተመረገ በኋላ ወይ አንዴ ሳይመረግ ችግር የለውም። ወይ አንዴ ሳይመረግ ወይ አንዴ ከተመረገ በኋላ ኮንዲት ማዘርጋት እንችላለን። ኮንዲት ስካቶላውን ጨምሮ ማለት ነው። በተመሳሳይ ሰዓት ማዘርጋት እንችላለን። ለየብቻ ማዘርጋት እንችላለን። ምንም ችግር የለውም። ምክንያቱም ስካቶላዎቹ የሚቀበሩት ግድግዳ ላይ ነው፣ መሬት ላይ አይደለም። ኮንዲቱ ግን የሚዘረጋው መሬት ላይ ስለሆን፣ ግድግዳም ላይ ስለሆን ልሾ ከመሰራቱ በፊት ነው የሚሆነው። ምክንያቱም ግድግዳ ላይ ያሉትን ብቻዎች እንትን ብለን ወደ ማብሪያ ማጥፊያ የመብራቶች ምናምን ብቻ ዘርግተን ምድር ላይ ሳንዘረጋ መሆን ስለማይችል አንድ ላይ ነው የሚዘረጋው። ያም መቼ ነው መሆን ያለበት? ልሾ ከመሰራቱ በፊት፣ አንዴ ከተመረገ በኋላ ወይንም አንዴ ሳይመረግ። ከዛ በኋላ ሁለቴ በደንብ ሆኖ ከተለሰነ በኋላ የኤሌክትሪክ ገመድ ዝርጋታ ይዘረጋል። የኤሌክትሪክ ገመድ ዝርጋታው ከተዘረጋ በኋላ ኮርኒስ ማሰራት ትችላላችሁ ማለት ነው። ኦኬ። ነገር ግን ሶኬቱ መገጠም ያለበት፣ ማብሪያ ማጥፊያዎች መሰራት ያለባቸው መገጠም ያለባቸው መች ነው? የግድግዳ ጅብሰን ምናሰራ ከሆን ምናልባት የግድግዳ ጅብሰን ማናሰራ ከሆን ችግር የለውም። ግን የግድግዳ ጅብሰን ሳናሰራ እንኳን ቀለብ ልናሰራ እንችላለን፣ ልናስቀባ እንችላለን። በአጠቃላይ የግድግዳ ጅብሰን ከመሰራቱ በፊት ሆነ የግድግዳ ጅብሰን ማሰራት ለማትፈልጉ ሰዎች ቀለም ከማስቀባታችሁ በፊት ነው ሶኬት ወይንም ማብሪያ ማጥፊያ መገጠም መሰራት ያለበት። ላይት ወይንም መብራት ችግር የለውም። ምክንያቱም ኮርኒስ ላይ ስለሆነ ያለው በስተው የኤሌክትሪክ ገመዱን አውጥተው ይተውልናል። ፊኒሺንግ ላይ መጨረሻ ልንገባ ስንል መብራታችን ማስገጠም እንችላለን፣ ችግር የለውም። ነገር ግን ማብሪያ ማጥፊያ መቼ መሰራት ያለበት? ጅብስ ወይንም ቀለም ከመሰራቱ በፊት። ጅብስ የምታሰሩ ከጅብስ በፊት፣ ጅብስ አታሰሩ ቀለም የምታሰሩ ከቀለም በፊት ነው መሰራት ያለበት። ኦኬ። ከዚህ ጋር ተያይዞ የኤሌክትሪክ ገመድ ላይ ጥንቃቄ እንድታደርጉ ፈልጋለሁ። አጋጣሚው ካላችሁ፣ እድሉ ካላችሁ የኤሌክትሪክ ገመድ በተለይ አረብ ሀገራት ላይ ያላችሁ ሰዎች ካላችሁበት ቦታ የኤሌክትሪክ ገመድ ብትገዙ ምርጥ ነው። አስተማማኝ ነው። ጥንካሬውም አይቃጠልም፣ አይነድም፣
አስቸጋሪ አይሆንም ከዋጋ ማንጻር በጣም አሪፍ ነው አረብ ሀገር ላይ አረብ ሀገር ላይ ሆናችሁ ሁለት ኤሌክትሪክ ገመድ የምትገዙበትን ሀገር ቤት አንድ ኤሌክትሪክ ገመድ ነው የሚያስገዛችሁ በትክክል ነው የምነግራችሁ እኔ ራሴ ያጋጠመኝ ነገር ስለሆነ በጭራሽ ዋጋው አይገናኝም ደረጃው ደግሞ በዛ ላይ ደግሞ ሰማይና ምድር ነው ውጭ ሀገር ላይ ሆናችሁ አረብ ሀገር ላይ ሆናችሁ የኤሌክትሪክ ገመድ መግዛት ከፈለጋችሁ መግዛት ያለባችሁ ማይነስ ኤሌክትሪክ ገመድ ነው ለሶኬት ለመብራት በአጠቃላይ ለማብሪያ ማጥፊያ 2.5 ወይንም 2.5 ሚሊ ትገዛላችሁ በርግጥ ለመብራት 1.5 ይሆናል ግን 2.5 መሆኑ ለሶኬት 2.5 ስለሆነም ይሆነው በጠቅላላ 2.5 ታረጉታላችሁ ካምፓኒ ወይንም ደግሞ እንዲሆን የሚመረጠው ሸሪካው የዱባይ ካምፓኒ ቢሆን በጣም ምርጥ ነው UAE United Arab Emirates በጣም ምርጥ ኤሌክትሪክ ገመድ አስተማማኝ ነው ትላልቅ ህንፃዎች ላይ የተሰራ መታዩት ግዙፍ ህንፃዎች ሁሉ ቢልዲንጎች ሁሉ የሚሰራው የኤሌክትሪክ ገመድ ዝርጋታ የሚዘረጋው የዱባይ ኤሌክትሪክ ገመድ ነው የኤሌክትሪክ ምጣድ ላላችሁ የተለያየ ከበድ ነገር ከበድ ላለ ትልቅ ኃይል ለሚፈልግ ነገር ደግሞ 4 ትገዛላችሁ ኢትዮጵያ ላይ 4 የሚባል የለም 4.5 ሚሊ ነው የሚባለው አረብ ሀገር ላይ ደግሞ 4.5 የሚባል የለም 4 ሚሊ ነው የሚባለው ስለዚህ በዋጋም በጥንካሬም በጭራሽ አይገናኝም መግዛት ከቻላችሁ ገዝታችሁ መስደድ ከቻላችሁ የዱባይን ዩናይትድ አረብ ኤሚሬትስ ሚል አለ ያን ገዝታችሁ ብትልኩ ተጠቃሚ ትሆናላችሁ ባይነኝ ከልቤ እወዳችኋለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ